يا أديس أبا كتما استدارر بكتما ياسكن باتشو ألونا كم باتشو يتتناككو يتلا يو بروجكتوشن بكتما على ميجانيو ممرالنا يتمرتزر فامرارو تاسكوبني توال ممران تولد كارت أو حجر تركابي مفرط حلا في النت على باتشو بموناتشو لحجر كم باتيرتو يبكولاتشون دي وطنا بكتما أي تسرو يالو سراوتشن تملكتو በተገቢውን ታግንዛብ እንዲፈጥሩ ለማስተል መራግብሩ የተዘጋጀ መሆኑን የተናገሩት የአዲስ አበባ ከተማ ትምህርት ቢሮ ምክትል ቢሮ ኃላፊው አቶ አሊ ከማል ናቸው። በከተማችን የሚሰሩ ትልልቅ ፕሮጀክቶች ላይ መምህራን ግንዛብ እንዲወስዱ እንዲያቋቸው አንዳንዶቹን ደግሞ እንዲጠቀሙቸው ነውና አጠቃላይ ከተማ ላይ ያሉ ትልልቅ ፕሮጀክቶችን ተገንዝበው ለዚህም ደግሞ ድርሻቸው እንዲወጡ ለከተማው ልማት የራሳቸው ሚና እንዲወጡ ትውልዶችን በዛ መሰረት እንዲያነጹ ለማድረግ ነው። በሀገራችን ከዚህ በፊት ፕሮጀክቶችን ገንብቶ መጨረስ ያልተለመደና ለብልሹ አሰራርና መንግስትንም ለተጨማሪዎች የሚዳርግ እንደነበር ያነሱት መምህራኑ አሁን ታሪክ ሆኖ በማየታቸው መደሰታቸውን ይናገራሉ። በጣም ነው ደስ ያለኝ። በተለይ የገበያ ማዕከሉን አየን፣ እዚህ ጋር ደግሞ መገናኛ ጋር ያለውን አየን። እጅግ ባጭር ጊዜ ውስጥ ይህን ያህል ለውጥ ይኖራል ብዬ አልጠበቅኩም ነበር። ባጭር ጊዜ ውስጥ ይህን የመሰለ ነገር መሰራቱ ለኔ ትልቅ ነገር ነው። ደሞ ለሚመጣው ትውልድ ጥሩ ነገር ያስተላልፋል። ምክንያቱም እየተሰራ ያለውን ያዩ ይቀጥላሉ የሚል እምነት ይኖረኝ። በጣም ደስ የሚሉ ህብረተሰብን የሚያነቃቁ ለህብረተሰብ ጥቅም የሚውሉ ብዙ ትሩፋቶችን ያመጡና ወደፊትም ያመጡ ናቸው። እኔ በእኔ ጊዜ ውስጥ ይህንን ማየቴ በጣም እድለኛ ነኝ። ሰላም ሲኖር ሀገርን ባጭር ጊዜ መለወጥና ማሳደግ እንደሚቻል ፕሮጀክቶቹ ማሳያ ናቸው ያሉት መምህራኑ ሁሉም የድርሻውን እንዲወጣም መልእክታቸውን አስተላልፈዋል። ፕሮጀክቶች በፍጥነት ማለቅ እንደሚችሉ እኛ አስተማሪዎች እንደመሆናችን መጠን ከዚህ በፊት በተለመደው መልኩ የሚሰሩ ስራዎችን እየጎተቱ አመታት ከመፍጀት ባሻገር እንዲህም በፍጥነት ማለቅ እንደሚችል ያየንባቸው ፕሮጀክቶች አሉ። አዲስ አበባ ላይ ሜጋ ፕሮጀክቶቹ በተለይ ማለት ነው ትኩረት ተሰጥቶ በቀኖች እየተገደቡ አፈጻጸማቸው በአግባቡ እየታየ ነው የመጣው። ይሄ ጥሩ ነገር ነው። አይተናል እኮ በሁለት ወር በሶስት ወር ውስጥ ለህብረተሰቡ አገልግሎት የሚሰጡ ቤቶች እንዲሁም ደግሞ ልዩ ልዩ ፕሮጀክቶች እየተፈጸሙ ነው። ስለዚህ በተጀመረው መንገድ ሌሎችም መቀጠል አለባቸው። ጉብኝቱ ያየነው ነገር በአጭር ጊዜ እንደዚህ አይነት ግንባታዎች የሚገነቡ ከሆነ ሀገር በተረጋጋ መልኩ ከሆነ ከዚህ የበለጠ መስራት እንደሚቻለው እንደነዚህ አይነት ልማቶች ተጠናክረው እንዲቀጥሉ የሀገሩን ሀብት የሚጠብቅ ዜጋ የማፍራት ግዴታ አለብን ያሉት መምህራኑ በተለይ ሰላማዊ አስተሳሰብ ያለውና ሀገሩን የሚወድ ዜጋ በማፍራት እንደነዚህ አይነት ልማቶች ተጠናክረው እንዲቀጥሉ የማገዝ ኃላፊነት አለብን ብለዋል። ትውልድ ቀራጮች ነን። ይሄ ሁሉ የሚሰራው ስራን ሁሉ እንዲሰሩ የሚሰሩትን ሰዎች የመፍጠር አቅም ያለው መምህሩ ነው። እኛው የሰራናቸው ልጆች ናቸውና ከዚህም ባሻገር የኔነት ስሜት እንዲኖር ልጆቻችን ላይ ማስረጽ ያስፈልጋል። እንደ ሀገር እንደ ዜጋ እኔም ለዛ ተጠቃሚ ነኝ። ያስተማርናቸው ልጆች ደግሞ በዚህ ደረጃ እንደዚህ አይነት ነገር ፈጥሮ ስናይ ደግሞ ጥሩ መልካም ነገሮች ላይ ሲውሉ የበለጠ እርካታ እናገኛለን ማለት ነው። እርስ በርስ ከመገፋፋት መሳሳብ ከመጠላላት መዋደድ አስቀድሞ በጥሩ መንገድ ለነገይቱ ትውልድ ለሚወለደው ልጆቻችን ጥሩ ነገር ማስረከብ መቻል ይኖርብናል። ያለባቸውን ኃላፊነት በአግባቡ ተረድተው ትውልድ የማነጽ መጪ ሀገር የመገንባት ይህን ኃላፊነታቸውን ተረድተው የነሱ ሚና በአግባቡ መወጣት ይኖርባቸዋል። የአብሮት ቤተ መጻሕፍትን ጨምሮ በለሚኩራ ክፍለ ከተማ እየተገነባ ያለው የግብርና ምርቶች የገበያ ማዕከል፣ የወዳጅነት ፓርክ እንዲሁም መገናኛ አካባቢ የሚገኘው የትራፊክ መቆጣጠሪያ ማዕከል መምህራኑ የጎበኟቸው ፕሮጀክቶች ናቸው።